ህብረተሰቡ የምግብ ዋስትናውን በማረጋገጥ ትርፍ አምራች እንዲሆን በመንግስት የተለያዩ ፕሮግራሞች ተነድፈው በየደረጃው ተግባራዊ በመደረግ ላይ ይገኛሉ። ከነዚህም ፕሮግራሞች አንዱ በኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ የተጀመረው የሌማት ትሩፋት ሲሆን ዘርፉም በርካቶች ራሳቸውን በምግብ እንዲችሉ ከማድረጉም ባለፈ ሀብት እንዲፈጥሩ ምቹ ሁኔታን ፈጥሮላቸዋል። በጉብኝታቸውም የደቡብ ምዕራብ ኢትዮጵያ ህዝቦች ክልል ርዕሰ መስተዳድር ዶክተር ነጋሽ ዋጌሾ በዞኑ ቶጫ ከጭና ኢሰራ ወረዳዎች የተሻሻሉ የወተት ላምና የበግ ዝርያዎች ጥሩ ውጤት እያስገኙ መሆኑን ተናግረዋል። የህዝብ ተጠቃሚነት በተጨባጭ እየተረጋገጠ ያሉባቸው የሌማት ትሩፋት ስራዎችም ሊስፋፉ ይገባል ብለዋል። አብዛኛው የክልላችን አካባቢዎች የሌማት ትሩፋት ፕሮግራም በተለይ በዶሮ እርባታ የዶሮ መንደር በመፍጠር፣ የማር መንደር በመፍጠር፣ የወተት ላሞች መንደር እንደዚሁ በመፍጠር የተሰሩ ስራዎች በጣም መጠነ ሰፊ ናቸው። ተጨባጭ ውጤትም በቤተሰብ ደረጃም በአካባቢ ገበያ ደረጃም እየፈጠሩ ያሉት ነው፣ እያስተዋልን ያለ ነው። ከጭ ወረዳም በሰራ ወረዳ በዳሌ የወተት ላሞች መንደርም እንደዚሁ የዚህ የሌማት ትሩፋት አካል የሆኑ በርካታ ስራዎችን እያየን ነው ያለ ነው። በቶጫ ወረዳ ያየ ነው። በተለይ የቶጫ በግ መንደር በጣም አስደማሚ ነው። ይሄ ማስፋት ይጠበቅብናል። እዚሁ በቶጫ ዙሪያ ባሉት ቀበሌያት ላይ ያለው ወደ ሌሎቹ መስፋፋት አለበት፣ ማደግ አለበት የሚል እምነት አለኝ። ርዕሰ መስተዳድሩ አክለውም በየአካባቢዎቹ የሚገኙ የማልማት አቅሞችን አርሶ አደሩ በተገቢው አውቆ እንዲጠቀም ስራዎቹ ምቹ ሁኔታን ፈጥሯል ያሉት ሲሆን ከስራዎቹ ጋር ለዘላቂ ተጠቃሚነት ግን በየደረጃው የተቀናጀ ርብርብ ሊደረግ ይገባል ሲሉ ጠቁመዋል። ብልጽግናን ለማረጋገጥ የሚያስችሉ በርካታ የማልማት አቅሞችና እድሎች በአካባቢዎቹ መኖራቸውን ያረጋገጡት ርዕሰ መስተዳድሩ በአካባቢው በየጊዜው ሆነው የሚነሱትን የመሰረተ ልማት ጥያቄዎች ተያይዞም ለመፍታት ከሚመለከታቸው አካላት ጋር በጋራ እየሰራበት ይገኛል ብለዋል። ከዚህ ውጭ በሌሎች ሰብሎች ላይ ኢሰራን አሁን ብታየው በስንዴ ምርት በጣም የታወቀ ነው። በሌሎች የስራ ስር ምርቶች በጣም የታወቀ ነው። እነዚህን ማስፋት አለብን። በእንሰት ምርት ኢሰራ፣ ከጭ፣ ቶጫ፣ ማሪ ማንሳል፣ ማረቃ በጣም የታወቁት ናቸው። ይሄ እንሰት ምርት ደግሞ ምናልባት ለዘመናት በዚህ አካባቢ በምግብነት የሚያገለግል አሁን ወደ ውጭ የተላከ ነው። ይሄ መስፋት አለበት። የእንሰት ምርቱ የበጋ ስንዴው ይሄ 9-10 ወር እርጥበት አለው፣ ዝናብ አለው። የአካባቢ 2-3 የማምረት ልምምድ ውስጥ መግባት አለብን። የመጨረሻው በእኛ በመንግስት በኩል የግብይት ስርዓቱን ማሳለጥ አለብን። አሁን ምርት አለ፣ ተፈጥሯል። አርሶ አደሩ ገበያ የሚያወጣበት ተመጣጣኝ ዋጋ ተምኖ የሚሸጥበት የግብይት ማዕከል መፍጠር አለብን። ትስስሩን እስከ ማዕከል ድረስ ማዘጋጀት መፍጠር አለብን። ይሄ የእኛ ትልቁ ኃላፊነትም ጭምር ነው። ከዚህ ጋር ተያይዞ መሰረተ ልማት ችግር አለ እዚህ አካባቢ። እነዚህን ምርት ወተትን፣ የወተት ተዋጽኦን፣ የስጋ ከብትን፣ በጎችን፣ የእንሰት ምርት ውጤትን፣ ስንዴን ወደ ማዕከላዊ ገበያ ልውሰድ፣ ወደ ዞኑ ዋና ከተማ ልውሰድ ብሎ ብል መንገድ የለም። መንገድ በጣም ፈታኝ ነው። ስለዚህ ይህንን የመንገድን ጉዳይ እንደ መንግስትም እኛ ትኩረት አድርገን ከማህበረሰቡ ጋር ተባብረን አትሊስት የትራንስፖርት ፍሰቱን ሊያሳልጥ የሚችል መንገድ ማረጋገጥ አለብን። ለዚህም ከክልል እስከ ታችኛው አስተዳደር እርከን ያለው የፌዴራል መንግስትንም ጨምሮ በዚህ ዙሪያ ላይ ኢንቨስት ማድረግን ይጠይቃል። ይህን ካረግን እውነትም ብልጽግናችን በአጭር ጊዜ ማረጋገጥ እንችላለን የሚል እምነት አለኝና ይህን ለማንሳት ነው። በዞኑ ያሉ እምቅ የተፈጥሮ ሀብቶች ሀብትን እንዲያመነጩ ለማስቻልም መንግስት ትኩረት ሰጥቶ እየሰራ እንደሚገኝ እንዲሁ ያወሱት ርዕሰ መስተዳድሩ በሁሉም ዘርፎች እየተመዘገቡ የሚገኙ ተስፋ ሰጪ ውጤቶችም ተጠናክረው በሚቀጥሉበት አግባብ ይሰራል ብለዋል። በዳውሮ ዞን ኢሰራ ወረዳ እየተደረገላቸው ባለው ሁሉ አቀፍ ድጋፍ ካለፉት ጥቂት ዓመታት ወዲህ የወተት ላሞችን በማርባት ተጠቃሚ እየሆኑ እንደሚገኙ አስተያየት ሰጪዎቹ ተናግረዋል። በጣም ብዙ ናቸው። በጣም ከብቶች ምክንያት በጣም ብዙ ሀብታም ሆኛለሁ፣ ትልቅ ሰው ሆኛለሁ። አሁን በዚህ የከብቶች መነሻ በጣም ጠቅመውኛል። ቀደም ብዬ እርግጥ የከብትን ጥቅም አላውቅም።
ቀበሌ ያሉት የግብርና ባለሙያዎች ባስረዱኝ መጠን የነሱን ሐሳብ በመቀበል አንደኛ ከብቱን የምጠቀመው ከብቱን በወተት ተጠቀማለሁ። እንደገና ወይፈኖችን ገዝቼ በማደለብ ተጠቀማለሁ። በሚያገኙት ውጤት የቤተሰቦቻቸውን የምግብ ፍጆታ ከማሟላት ጎን ለጎን ሀብት መፍጠር መቻላቸውንም አስገንዝበዋል። የሌማት ትሩፋቱ ስራዎችም የአካባቢያችንን ሀብት በአግባቡ ተገልግለን ተጠቃሚ እንድንሆን አስችለውናል ሲሉም አክለው የገለጹት አስተያየት ሰጪዎቹ ለዘላቂ እድገትም በአካባቢያቸው መነቃቃት እንዲፈጠር ማስቻሉን አብራርተዋል። በጉብኝቱም ርዕሰ መስተዳድሩን ጨምሮ የህዝብ ተወካዮች ምክር ቤት የአካባቢው ወካይ ተወካዮች፣ የክልሉ ከፍተኛ የስራ ኃላፊዎች፣ በተለያዩ የከፍተኛ ትምህርት ተቋማት እየሰሩ ያሉ ምሁራን፣ የዞኑ አመራሮችና የአገር ሽማግሌዎች ተገኝተውበታል።